የአምባ ገነኑ ኢሳያስ ስርዓትና የአማራ ተስፋፊ ኃይሎች ጥምረት በመፍጠር ከሰላም ስምምነቱ በፊትም ሆነ ከሰላም ስምምነቱ በኋላ የትግራይ ምዕራብ ዞን ነዋሪ ህዝብ ከቀዩ በማፈናቀል በጅምላ በመጨፍጨፍ እስራትና ግርፋትን ጨምሮ የተለያዩ ኢሰብአዊ ግፎችን በመፈጸም ዘር የማጥፋት ወንጀልን ፈጽመዋል ታዲያ ከዚህ ሁሉ ግፍና መከራ የተረፉ የምዕራብ ትግራይ ተፈናቃዮች በየትምህርት ቤቱ ተጠልለው በሚገኙበት ወቅት የትግራይ ጊዜያዊ አስተዳደር ተቋርጦ የነበረውን የመማር ማስተማር ሂደት እንዲ ጀምር እንቅስቃሴ ማድረግን ጀምሯል ስለሆነም ተማሪዎቹ ወደ ትምህርት ገበታቸው እንዲመለሱና ተፈናቃዮቹም መጠለያ አልባ እንዳይሆኑ በፕሪቶሪያ የተፈረመው የሰላም ስምምነትና በሀገሪቱ ህገ መንግስት መሰረት የአንባገነኑ ኢሳያስ ሰራዊት ከቀያቸው ለቆ እንዲወጣ በማድረግ መንግስት በአጭር ጊዜ ውስጥ ወደ ቀያቸውን እንዲመልሳቸው ከምዕራብ ትግራይ ቃፍታ ሑመራ ተፈናቅለው በውቅሮ ከተማ የሚገኘው ሁለተኛ ደረጃ ትምህርት ቤት ጊዜያዊ መጠለያ ካምፕ ላይ ተጠለው የሚገኙ ተፈናቃዮች ጠይቀዋል ተፈናቀልን ምስቲ ተምሃራይን ዝሳነ ይመስለንን ተፈናቃዮቹ ወደ ቀያቸው ካልተመለሱ ተማሪዎች ትምህርት መጀመር አይችሉም ሰላም ሆኖ ተማሪዎች ትምህርት እንዲጀምሩ ከተፈለገ በተለያዩ የትግራይ አካባቢዎች በየትምህርት ቤቱ ተጠልለው የሚገኙ ተፈናቃዮች ወደ ቀያቸው መመለስ አለባቸው ወደ ቀያችን እንድንመለስ ከተፈለገም የአንባገነኑ ኢሳያስ ሰራዊት ከትግራይ መሬት ልቆ እንዲወጣ መደረግ አለበት እንስሳውን ወሲደምወን እንስሳቶቻችን አይናችን እያየ ነው የዘረፉን መኖሪያ ቤታችንም አፈራር ሰው ቆርቆሮ ዘርፈውታል የምንጠለልበት ቤት እንኳን የለንም ስለዚህ ይብዛሚነ ከመጠለያ ጀምሮ መቋቋሚያ የሚሆን ድጋፍ እንዲደረግልን እንፈልጋለን ተፈናቃዮቹ አክለውም የክረምት ወቅት ሳያልፍ ወደ እርሻ ልማት ስራዎች እንዲገቡና ከእርዳታ ጠባቂነት እንዲላቀቁ የትግራይ ጊዜው አስተዳደር ከፌዴራል መንግስት ጋር በመተባበር በአፋጣኝ ወደ ቀያቸው እንዲመልሳቸው ፅሪ ያቅርበዋል ከይዱ ከተለያዩ አካባቢዎች ተፈናቅለው በመጠለያ የሚገኙ ኣርሶ ወደ ወደቂያቸው ተመልሰው ሊያርሱ ይገባል ለዚህም በሬ ማዳባሪያ መርጥ ዘር ያስፈልጋል እንዲሁም መሰረታዊ የሚባሉ ነገሮች ተሟልቶለት መንግስትናዙ የሚፈለገውን ከተረጅነት ከእርዳታ ጠባቂነት ወጥቶ ራሱን እንድችል የሰላም ስምምነቱ ተግባራዊ በማድረግ ተፈናቃዮች ወደ የቂያቸው ተመልሰው አርሰው ከተረጅነት እንዲወጡ የትግራይ ጊዜያዊ አስተዳደርና የፌዴራል መንግስት ያለብንን ችግር ተረድተው ዘላቂ መፍትሄ ሊያስቀምጡ ይገባል ጉድመት ተዘቆጥቁጥና ሰናን ሓርሳ ይንኽእል ግንቦት ወር ላይ መሬታችን ካላልሳልስን ሰኔ ወር ላይ ማረስ አንችልም በአፋጣኝ ወደ ቀያችን ተመልሰን ወደ ልማት ስራዎቻችን የምንገባበት ቀን በጉጉት እየጠበቅ እንገኛለን